የዛሬውም ግዳችን ብሩክ የሽጥላ ሰው አምሮ ይያለው እንዴት ይቸገራል መባል ያለበት ባላቸው ሁኔታ ላይ ሆነው አይምራቸውን ብቻ በማስረጥ በአይምራቸው ሁሉንም ነገር ማዘዝ ይችላሉ ይያስ አጋዘን ነው ቀይ ቀበሩ ነው ምናምን ይሉናል እንዴ ያንተ ገልፍሬን አ ኖ በጣም ታሰለቸኝ ነበር ለጓደኛዬ ግጥም እየጻፈች ራስን ማወቅ ነው መሰለ ነገር የለም አቅምን ፈትሾ ማድረግ የምንችለውን ማድረግ ከመጀመር የሚያግደን ነገር ይኖረን አይችልም ሶፋልካ አራተው ተከክለኛውን ቀን እንደምንፈጥራት አምናለሁ ወድሻለሁ ባለሽበት መልክ ይድረስ ትላንት ላይ ሆነ ዛሬን ራስህ የሰራህ አይመስልህም ምክንያቱም የምትስለው ስዕል ፀሐይ ነው ተስፋ ነው ብራይት ነው ፍቅር ነው በዛ ተስፋ ውስጥ ኖርክ ያን ተስፋ ሰራ ለህዝብ ሰጠ ከዛ በኋላ ግን ከ11 አመት በኋላ ቁጫልክ ኦፕራሲዮን ተደረክና ጓደኞች ተባበሩ ኢትዮጵያውያን ተባበሩ የስዕል ኤግዚቢሽን ተደረገ ለዚህ ሁሉ ለተባበሩ ለዚህ ቀና ላ ማለት ተባበሩ ሁሉ ምስጋናችን ይድረሳችሁ በጨዋታ ከቴዲ ጋር ስም እና በብሩክስም የመጀመሪያ ቀን ቁጭ ያልክ ጊዜ ሰማይ ነበር የምታየው ወደ ታች ነበር የምታየው አሁን ወደ ፊት ያየህ ጊዜ እስቲ ያንን ፊሊንግ ንገረኝ እንዴት ነበር ያ ስሜት ማለት ለብዙ ጊዜ ተስፋ በመቁረጥ ውስጥ እንደነበርኩ ነገር ያለውና ያ ቀንም ይመጣልን ብዬ አስቤውም አላቅም ምክንያቱም በቃ እኔ አስብ የነበረው ለብዙ አመት መሞትን በቃ ለስጸልይ ራሱ በቃ ተሰቃይቼ እንዳልሞት ነበር የምጸልየው እንደምሞት እርግጠኛ ነበርኩ እና ጧትም ስነሳ ደግሞ በቃ እግዚአብሔር ለምንድን ነው ሌላ ምሰቃይበት ቀን ያጨመርክልኝ ብዬ ድጋሚ ጸልይ ነበር ለምንድን ነው ሌላ ተጨማሪ የስቃይ ቀን የሰጠኝ ብዬ ነበር መጠየቅ የነበረውና እንደዛ አይነት ሰው የነበርኩ ሰው ያ ሁሉ ነገር አልፎ ይሄኛው ደግሞ ተስፋ መጥቶ የመዳኑ በቃ ይሄ እችላለሁ የሚለው ነገር ደሞ ድጋሚ ሞልቼ ውስጤን ለከ ለብዙ አመት ለከ ነዳጅ እንዳለቀው መኪና ቆሜ ነበር ጠግጄ ማለት ነውና ነዳጁ ደሞ ተስፋ ነበር በዚህ አጋጣሚ ሌሎችም ሰዎች በእኔ አይነት ሁኔታ ውስጥ ላሉ ህይወትስ ካለ ድረስ እንደምንችልና እንደምንለወጥ ምልክቱ እንደ ዶክተር ብትጠይቀኝ በህይወት ካለክ መቀየር ትችላለህ ማደግ ትችላለህ ማንነትህን መቀየር ትችላለህ ህይወትህን ማሻሻል ትችላለህ የተሻለውን አንተነትህን መገንባት ትችላለህ የተሻለውን ቀንህን መፍጠር ትችላለህ የተሻለውን ህይወትህን ማሳደግ ትችላለህ እና ለዚህ ሁሉ ምልክቱ ግን በህይወት መኖራቸው ነው በቃ በህይወት ካለው መቀየርና ማደግ ይችላል በህይወት ካለው ነገን ማስተካከል ይችላል በቃ የሚለውን ነገር ነበር ለራሴ ብዙ ጊዜ እነግረው የነበረው ከዛ ሁሉ ከብዙ መደጋገሞች በኋላ አይቻልም የተባለው ህክምና እንኳን ድሮ ዶክተሮች አይቻልም ብለው የነበሩት ሌላ የሚችሉ ዶክተሮች ደሞ መጡ ግን በቃ የዛን ጊዜ ጊቭ አፕ አርጌ ነው ሱሳይድ አርጌ ቢሆንስ ኖሮ ገባ አይደል ይሄ ቀን አይፈጠርም ነበር
ግን ከዛው ሁሉ ጥረት በኋላ በቃ ራሴን መምላት ስጀምር ራሴን ማደስ ስጀምር በቃ ይችላልው ይሄ ሁሉ ነገር የሆነው ለበጎ ነው በቃ ካሁን በኋላ ደሞ የተሻለው ቀን ይመጣል የተሻለው ህይወት ይፈጠራል ምናምን የሚለውን ነገር መምላት ስጀምር ነዳጅ ውስጥ ያለው የተስፋ ነዳጅ ፉል የሆነ መጣ ያኔ ነገሮች ሁሉ እኔ ሳልሄድ እኔ ካልጋይ ሳልነሳ ወደኔ መምጣት ጀመሩ አሁን አልፈሰሰም ከፉል አልፈ ያ ወደጭ የፈሰሰ ለሰው የተረፍክ ነው ማለት ነው ተስፋ ካንተ አልፎ አሁን ለሰዎች ተስፋ ይሆንክ ነው አንተ ክብራን ኢትዮጵያውያን ይሄ ትልቅ መልእክት ነው አሁንም ማጠቃለያው ወደ ውስጣችን እንመልከት አቅም አለን ራሳችንን መቀየር እንችላለን ብሩክ ይያለ ያለው ምንድነው መተንፈስ እስከ ቻለን ድረስ እስትንፋስ ሰጥቶ እግዚአብሔር ወደ ምድር እስከላከን ድረስ ለምክንያት ነውና ወደ ውስጣችን እንመልከት ወደ ውስጣችን መመልከት ከቻለን የተደበቀ ትልቅ አቅም አለን የብሩክ ተምሳሌትነት የሚሆነው አሁን ቀጥታ ወደ ከጀርባ እንሄዳለን የከጀርባው ፕሮግራማችን ብዙዎቹ ካንተ ወዳጆች ካገኝ ባገኘናቸው መረጃ ላይ በመመስረት ያንተን እውነተኛነት መፈተሽ ነው እሺ ስንተኛ ቀን ነው ዛሬ ከተወለድክ? ዛሬ ከተወለድክ 12332ኛ ቀን ነው። ያ እንግዲህ ተቆጥራለህ ሁሌ ቀኑን? ያ እኔ እንትን የለኝም በተለይ አሁን እንደዛ ማረግ የጀመርኩት 3 አመት ሆነኝ ማለት ብዙ ጊዜ የልደቴ ቀን ነው እንደዛ የጀመርኩት ማለት ነው የዛሬ 3 አመት ወይ 4 አመት የልደቴ ቀን ነው ያንን ነገር ማድረግ የጀመርኩት ማለት ነው ስነሳ በቃ እንኳን አደረሰ ብሩክ ለዛሬ ለልደት ብዬ ፈጣሪ ደግሞ ይሄንን ቀን በህይወቴ ላይ ስለጨመረልኝ በህይወቴ ላይ ይሄንን 24 ሰዓት ስለሰጠኝ ስለመረቀልኝ አመስግኘው በዛ ላይ ደግሞ በቃ ይሄንን ቀን ዋጋ ያለው ነገር ሰርቼበት እንደምውል ቃል ገብቼ ለፈጣሪ ቀኑን ጀምራለሁ ማለት ነው። ይገርም ነው። ከድመት ጋር ነው ምግብ የምትበላው? ያ እና ድመት በአንድ ሰዓት ምግብ ይቀርብላታል? አንተ በፊል ለፊቷ በሌላ ሰዓት ድመት ራሷ ያነሳች ትበላለች? ምግብ ሲበላ ምን አስለመዳት እንዲበጁ አንስቶ መብላት እና እንዲደረቅ ነገር ከሆነ ኬክ ዳቦ ምናም ነገር ከሆነ በዳር በኩል ያረግላታል። ምግብ የምትበላው ከድመት ጋር ነው? ከ ፕሬዚደንት ግርማ ጋር የተለየ ወዳጅነት አላችሁ ይባላል? አዎ በተለያዩ አጋጣሚዎች እንገናኛለን። ከጋሽ ግርማ ጋር ደግሞ በቃ ታርካቸው በጣም ሚገርም ታርክ ነው ያላቸው። ጋሽ ግርማ ብዙ መጻፍ ሊጻፍላቸው የሚገባ ብዙ ያልተነገሩ ነገሮቻቸው በብዙ መጻፎችና ትረካዎች ሊነገሩላቸው የሚገባቸው ሰው ናቸው ብዬ ነው ማስባቸው እሳቸውና ከሳቸው ጋር ቁጭ ብሎ ተጫውቶ ጊዜ ማሳለፍ ማለት በጣም የሚገርም እንትን ነው እና በተለይ ስለሳቸው በጣም ለነግራችሁ የምፈልገው ነገር ከፍተኛ የሆነ የማስተዋስ ችሎታ ነው ያላቸው እና እንደምታውቀው ጋሽ ግርማ ለጊዮርጊስ በሰላም ላይና በአረንጓዴ ልማት ላይ በጣም ከፍተኛ የሆነ እንቅስቃሴ አድርገው ነበር እና ያንን የሚዘክር ቤታቸው ስትራሱ የሰላም ቤት ምትባላለች እና ያቺ የሰላም ቤት አዲስ ነው የተሰራችው አሁን ቅርብ ጊዜ ነው የተመረቀችው እና እሷ ቤት የባህላይ በባህላይ አሰራር ነው የተሰራችው እና እዛች ቤት ውስጥ ንግግር የሚደረግበት ሁሉም ኢትዮጵያውያን ተሰባስቦ ስለ ሰላም ስለ ፍቅር ለምንድነው ችግር ሲመጣ ምናወራው ችግር ከመምጣቱ በፊት አንድ ላይ ተገናኝተን መነጋገር አንችልም ወይ? ችግሩ ከመምጣቱ በፊት ለምንድነው ተሰባስበን
ስለ ማንነታችን ስለ ባህላችን ስለ አንድ ለመስተጋብራችን ይሄ አንድ ለየመኖር ባህላችን ለምንድን ነው ማናወራው ችግር ከመምጣቱ በፊት ስላሉን መልካም ነገሮች ብዙ ብዙ መልካም ነገሮች ብናወራ የሌሉን ትንሽ ችግሮችን መሸፈን እንችላለን ብሎ ያምናሉ እሳቸው ለዛ ነው ያችን የሰላም ቤት ብሎ በቃ ስትገባ ራሱ ቤቷ የሰላም ቤት ተብሎ ጭንቅላት ውስጥ ስለተባለ ልክ እዛ ስትገባ በቃ ሰላሙን ራሱ ያገኘው ነው ይመስልና በጣም ደስ የምትል ክፍል ነች በጥቂት ጊዜ ለህዝብ ክፍት ይሆናል እቺን ፕሬዚዳንት ግርማ እኔ አላቃትም አልሰማሁም ለመጀመሪያ ጊዜ ነው ስሰማ እቺ ፕሬዚዳንት ግርማ ግቢያቸው ውስጥ ያሰሯትን የሰላም ቤት በየክልሉ ልንሰራት የሚገባ ይመስለኛል ምክንያቱም እሷ የምታስፈልግበት ብዙ የኢትዮጵያ ክልሎች እና ቦታዎች አሉ ስዕል በ24 ሰዓት ውስጥ ማድረስ ይቻላል? አዎ ብዙ ጊዜ አስቸጋሪ ሁኔታዎች ይኖራሉ ግን እንደ ስሜቱ ነው በቃ ልክ በዛ ሰዓት ስዕሉን ለመስራት የመጣልኝ ስሜት ነው የሚወስነው ግን በቃ አንድ ቀንም ሊፈጅብ ይችላል አንድ ወርም ሊፈጅብ ይችላል አንድ አመትም ሊፈጅብ ይችላል እንደ ሞናሊዛ ደግሞ አምስት አመትም ሊፈጅብ ይችላል አጣዳፊ ሁኔታዎች አንዳንዴ ከሰዎች ጋር ካልገጠመኝ በስተቀር ለራሴ የምሰራቸው ስራዎች ላይ ቀስ ብዬ ተረጋግቼ ነው የምሰራው በአመት ስንቴ ልደትን ታከብራለህ? 365 ቀን ነው 365 ቀን ነው የቀኑ ታከብረዋል ለቅድም እንደነገርከኝ እግዚአብሔር ያመስግነ ቀኑን እንትን ብለ ባርከ ነይ ዶም ለጊዜ ያለህን ግምት ነው ስለካ የነበረው አንተ ከነገርከኝ ውጪ እኛ እድሜያችንን ምን ቆጥረው በየአመቱ ነው ልክ ይሄን እድሜ ይሄን ያክል ሆነ ስንል ወደ ኋላ ላለፉት አንድ አመት ምን ሰርቼ ብለን ነው ምን ምን መለከተው አንድ አመት ይፈጅብናል ማለት ነው የሰራ ነው እንሰራ ለመገምገም አንተ ግን በየቀኑ ትላንት ምን ሰርቻለሁ ዛሬስ ምን ልስራ ነገስ ምን ይሁን ብለ በየቀኑ ስለሆነ እድሜህን የምትቆጥረው በየቀኑ ጊዜህን ትለካለህ ማለት ነው ስለዚህ ስተትካለህ መለካትን ብቻ ሳይሆን ማታ ማታ ደግሞ አመሰግናለሁ ማታ ማታ ደግሞ የምስጋና ሰዓት ነው ስለዚህ ስተትካለህ እግዚአብሔርን ማመስገን በጣም መልካም ነገር ነው ስለሚሆነው ሁሉ እግዚአብሔርን ማመስገን ግን ለጊዜ ያለህንም ዋጋ ነበር አሁን 10000 ነው ያልከኝ 12332 12332ኛ ቀኔ ነው ስትለኝ ላለፉት 12331 ቀናት እንደው መቁጠር ከጀመርክበት ጊዜ ጀምሮ ብናስበው ያንዳንዱ አንቀለክተ እንደው 6000 ምናምን ጊዜ ግማሹን እንኳን ምንቶ 6000 ምናምን ቀናትን ግን በየቀኑ ምን እንደሰራ ስታስብ ነበር ማለት ነው። ይሄ ትልቅ መማሪያ ነው ለኛ። አሁንም እንደገና ያስተማርከን ነው። ምክንያቱም በየቀኑ የሰራነውን እንለካለን። ምን ሰርተናል? ምን ተሳስተናል? ምን አሻሽለናል? ምን ጥሩ ሰርተናል? ምን ልካል ነበርንም የሚለው አመት ቆጥረን አይደለም የምትለካው አንተ በየቀኑ ነው የምትለካው። ስለዚህ ትልቅ መማሪያ ነው ይሄ። እስቲ ስለ ልደቱ አከባበር እንስማ። ግን አሁን አንተ ከነገርከን ውጪ ነው የሰማንበት። እኔም ተሸውጄ ልደቱ መሰለኝና ከዛ እኔም ተሸውጃለሁ በርግጥ ግን እሱንም ሸውጃለሁ። ከዛ ነርሶቹ በጣም ጥሩ ነርሶች ነበሩ በጊዜው። ተረኞች ጋር ሄደን ወረቀት ልሙጥ ወረቀት ፈለግንና ከዛ አጻጻፍን ሃፒ በርዝዴይ ምናምን ስፒዲ ሪካቨሪ ምናምን ብዙ ነገር ጽፈን ለጣጠፍንና ልክ ብድግ ሲል እንትን አለው እንደዚህ ግሉኮሱ እንደዚህ ያይዋል ፊለፍቱና ልክ እንዲህ ሲገልጽ ያንን ነው የሚያነበውና እዛ ላይ ለጥፈንለት ከዛ በጣም ደስ አለው ምናምን ነገር የውነት ተሸውዶ ማለት ነው የተደዋወለ ሰው እንዴ ይረሳችሁት እንዴ ምናምን ኦኬ ልክ በሶስተኛው ቀን ሌላ ግሩፕ ደሞ ጓደኞች አሉ ኬክ ቀኑን እነሱ በትክክል ማለት ነው አረሱትም ኬክ ይዘው ምናምን ሆስፒታል ውስጥ ተሰብስበው ሲመጡ ከዛ ድንብርብራችን ወጣ ቀኑ ማነው ቀኑ እንዲ ከዛ በጣም በቃ በዛ ፔን ውስጥ የሳቀውን ሳቅ አረሰው መጀመሪያ ጊዜ ከትብለ ሳቅ ያ የዛን ጊዜ ያው እንትን ለማለትም ሳይሆን ብዙም ወስዳቸው መድኃኒቶች ነበሩ በጣም ህመም ነበረው
እና ቀኑን ለማስተዋወስ በጣም እንትን ይል ነበር ሚከብድበት ሰዓት ነበር እንደውም በዚህ አጋጣሚ የገጠመኝ እዛ ሰርጀሪ ጊዜ ልንገርህና በጣም ያስቅ ነገር ለከ የመጀመሪያውን ሰርጀሪ እንዳደረኩ ሶስት ደሞ ስጄ ነበር ሁለቱን ሰርጀሪ እንዳደረኩ ማለት ነው እና ያንን ሰርጀሪ ባደረኩ ጊዜ እነዛን ደም ከወሰድኩ በኋላ በጣም ነጭናጫውኝ ነበር እና ቶሎ አኮርፋለሁ ቶሎ በጣም ህመም ስለነበረው እንትን ማረግ አልችልም ቶለሬት ማረግ አልችልም መታገስ አልችልም ነበር እንደ ድሮ ማለት ነው እና በዛ ሁኔታ ውስጥ ያለው ጓደኞቼ አሽፉብኝ ነበር ይሄ ነገር የወሰደው ደም ሳይሆን አይቀርም ነው ይላሉ ማለት የነጭናጫ ሰው ደም ወስዶ ነው ይሉኛል ከዛ ሁለተኛው ደም ከወሰድኩ በኋላ ደግሞ ምግብ ቶሎ ቶሎ አምጡልኝ ማለት ጀመርኩና አይ እኛ ደግሞ በጣም ወዳም ሰው ወዳለም እና እንደዛ ያሸፉብኝ ነበር እና የረሳው ልደት መሆኑን የተሸወድከው ምናልባት የሚረሳ ሰው ደግሞ ስለሆነ ምናልባት ሊሆን ይችላል የስጋ ነገር አይሆንልህም ይባላል በጣም ትወዳለህ ስጋ አዎ ስጋ ወዳለው ማልወድም የጠላህበትን ምክንያት መጀመሪያ ነገርን ድሮ በጣም ነበር የምወደው እንደውም በቃ ከትፎ ቤት እንደዳለን ከተዋለ በቃ ያለኝ ነገር ሁሉ ጥዬ ነበር የሚሄደው ነበር ከትፎ ለመብላት ማለት ነውና ልጅ ያለው ምግሬን ያመኝ ነበር እና ትምህርት ቤት እስከማቋረጥ አድርሶኝ ነበር ህመሙ ጠንክሮብኝ ማለት ነው እና ያ ህመሙ ከጠነከረብኝ በኋላ ትምህርቴን አቋረጥኩ ለአንድ ለሁለት ወር ለአንድ ወር እንደዚህ አካባቢ ማለት ነው እና ያኔ አንድ ጓደኛዬ ጥበቡ ይባላል እርግባ መጣልኝ እና ያኔ መሄድ አልችልም ነበር እንዲህ አቅፎኝ ነበር የሚያስቀምጡኝ ምናምን ነገር ማለት እንዲህ ደግፎኝ መሄድ ይችላልው ግን በጣም ፔንፉል ነበር እና እነዛን እርግቦች አመጣልኝና ሁለት እርግቦች ናቸው ከዛ ከነሱ ጋር በማደርገው እንደዚህ እህል እየሰጣቸው ዳቦ እየሰጣቸው በማደርገው እንቅስቃሴ ሳላስቦ መሄድ ጀመርኩ በርግቦቹ ምክንያት ማለት ነው እና በቃ በዛ ምክንያት እነሱም በጣም ነው መወዳቸው ህይወቴን እንደገና እንዳዳኑልኝ ነበር ማሰበይ ነበረው ከዛ የሆነ ጊዜ ላይ ከዳንኩ በኋላ ከመጫወት ምናምን ከጀመርኩ በኋላ አንዴ ድመቴ እርግቦቼን በላችብኝ እነዛን እርግቦች ማለት ነው እና በቃ አዘንኩ በጣም ምክንያቱም ለብዙ አመት ጓደኞቼ ነበሩ እነዛ እርግቦች አርጅተው ነበር በነገራችን ላይ ሁለት ናቸው እርግቦቹ ያ የዛሬ 4 አመት ምናምን አካባቢ ይመስለኛል በቃ የሆነ ጊዜ ዝም ብሎ አንዳንዴ ብልጭ የሚልብ ነገር አለ አይደለ ልጅነት ምናምን እና እሱ ነገር ትዝ አለኝና በቃ እንደውም ከዛሬ ጀምሮ ስጋ አልበላም እነሱን ለማስታወስ አልኩ እና ስጋ ጠላ ስጋ አዎ ከዛ በኋላ ለሁለት አመት ከምናምን ስጋ አልበላው ከዛ በኋላ ደግሞ አሁን ከህክምናው በኋላ ደግሞ እንደገና መውደድ ጀመርክ አዎ ከህክምናው በኋላ ያው ዶክተሩ ስጋ መብላት እንዳለብኝ ነገረኝ እና ያው ለሱ ስል መብላት ጀመርኩ ለሰውነቴ ስለሚያስፈልገኝ ማለት ነው በነገራችን ላይ ቀዶ ህክምናው የተደረገልህ አንኪ ሉዚንግ ስፖንዳይላይተስ ምክንያት የደረቀው የአጥንት ክፍል ወጥቶ በብረት ነው የተቀየረው አዎ እና አሁን ማግኔት ጋር ስትጠጋ እንዴት ነው አዎ ጓደኞቼ እንደውም ተርሚኔተር ይያሉ ነው የሚጠሩኝ የመሳሳብ ነገር የለም አትቸገርም አይ ያ ማንኪያ እንትን ስትሰራ አይቻለ የሰራውን ስዕል አይቻለ ስንት ማንኪያ ጠፋ በማንኪያ ሰራ ስዕል በነገራችን ላይ የጀርባ አጥንቴን ለመግለጽ ነው ያስታውቃል ራሱ ስፓይናል ኮርድ ነው የሚለውና የማንኪያው መብሳት ያንን ነው የሚያሳየው ብዙ ማንኪያ ካለ ብዙ ምግብ አለ ማለት ነው ስለዚህ በማይመች ቦታ ራሱ ህይወትን መምራት እንችላለን የሚለውን ነገር ለማሳየት ነው የሰራው ደስ ይላል የስጋው ምስክርነት ንስማ እርግብ በጣም ይወዳል ያረባ ነበር ልጅ ያለ ማለት ነውና
አሽጋሩ በጣም በዙና ኩሳቸው ነው አሽጋረ ከዛ አባታችን አስወጣልኝ እነዚህ ንርግቦችናም ስመጣ ምንም እንዳዳገኛለሁ እና ተቆጣ ቁጥም ሲሆን ከባድ ሰው ነው አባታችን ከዛ ሺ ብሎ አጣውና ታች ሰፈር ከኛ ሰፈር እንትን አለ እርግብ የሚጋዛ ሰው የሚሸጥ ሰው አለ ሄደና በቃ ከሸጥካቸው ነጭ እርግብ በጣም ይወዳታለች እቺ እንዳሸጥብኝ ለምን እቺ መልሻ አስገባታለሁ አለ ከዛ እሺ ብሎ በንጋታው አልቅሱምናም ቤት ተፈቀደለት ሄዶ እርግባን ሲጠይቀው ሰውዬው እርግብ ይበላል አማረችኝና በላዋታለሁ እና ስጋ ስበላ እሷን የበላዋት ይመስለኛል ምንድነው አንተ ከነገርከኝ ጋር አልታረቀም አዎ ይሄን ታሪክ መታቀዋል መሰለኝም ነበር አዛ መስያቀው እሺ ያ ሰውዬውን አክቹሊ አላገኘሁትም ያው ሰራተኛቸው ነው የነገራቸው እና እርግባን በልቷታል አዎ ለካ ሊበላ ነው የገዛው መጥፋ አጋጣሚ ሌላ ብዙ ሰዎች ካንተ ጋር ለምክር ይመጣሉ እንደውም በቅርብ አንዲት ሴት ከሐኪም ቤት አልወጣም ብላ ተደውሎልህ ነበር እና ምንድነው እሱ በተለይ ሴትዮዋ ከሐኪም ቤት አልወጣም ተብሎ አብላ አንተ ተመርጠህ ተደውሎልህ ህክምና ሰጥተሃል ይባላል ያው ከሐኪም ቤት አልወጣ ሳይሆን ያው እንዳጋጣሚ በደረሰባት የመኪና አደጋ አንድ እግሯን አጣ ነበር እና ያንን ነገር እንድትቀበለውና ተቀበለው ደግሞ ህይወትን መምራት እንድትቀጥል እንድትችል ነው የነገርኳት ለብዙ ቀናት እንቢ ብላቸው አስቸግራቸው ነበር በወከር ለመሄድ ግን ከዛ በኋላ ብዙ ሰዓት ካደረግነው ጥረት በኋላ ምናምን አንዴ ሽንት ቤት ልጠቀም አለችኝና እኔ እንደወጣ ተደረገ ከዛ እኔ ደጅ እየጠበኩ ነበር ከዛ በወከሯ መጣች ለመጀመሪያ ጊዜ ማለት ነውና በቃ ያ በጣም ደስ የሚል ስሜት የፈጠረብኝ ጊዜ ነበር ስለዚህ ማከም ጀምርሃል ማለት ነው አንድ ክሊኒክም ከካለሪውና ከመጻፉ አንድ ክሊኒክ ደግሞ ነው እስቲ እናሰው ይሄ አዲስ ሐሳብ ነው እሺ ሙዚቃ መሳሪያ ምን ትችላለህ ጊታር ትችላለህ ዋው መቻል አይደለም ታነጋግራለህ ተሰነ መልኩ ኖ አንድ ጓደኛ አለኝ ካሌ በሚባል እና እሱ ሲመቸው እየመጣ ያስተምረኛል እኔ አሁን በዘፍንልህ አንተ አንድ ሙዚቃ አትመታልኝ? ኖ እንደዛ እዛ ደረጃ አልደረስኩም። እስቲ ለማንኛውም የጊታር አቅምህን እንፈትሽ። የማን አድናቂ ነበ ነገራችን ላይ ከድምጻይ ማሙድን በጣም ነው ማደንቆ እሺ ማሙድ ማለት የኖርበትም የህይወት ጉዞ አብሮ ይማርከኛል ከሴቶች ደግሞ ዛሪቱ በጣም ደስ ትለኛለች ዛሪቱ ድምጿ የራሷን ስብዕና ይዛ በቃ ጠንካራ ሆና ስራዎቿን የምትሰራ ሰው ነች የዘሪቱን ሞክር አለልህም ግን እስቲ የማሙድን እስቲ በደምጽ ትንሽ በደምጽ ኖ ምንም ታው ታንጎራጉር ነበር አሉ ቤት ውስጥ ብቻ አንስተው ቤት ውስጥ ብቻ የገደል አልበም አውጣ አትባለ ማይዞ እሺ ከሞከርኩ አይቀር ግን አንድ ላይ ነው የምሞክረው የዘሪቱን እና የማሙድን ኖ ሁላችንም ነን እንጂ እሺ ግዴ እናግዛለና እናግዛ ችግር የለም ብቻዬን አለ ችግር የለም እናግዛለን እሺ የመረጥኩት ዘፈን ወይም ሙዚቃ የአቤል ሙሉጌታ የአቤል ማሙድ መስሎኝ ኖ አይደለም እሺ የአቤል ሙሉጌታ
ተገርመ የሚለውን ነው ተገርመ እሺ አንተ ትጀምርልን አለ አንድ ሁለት ሶስት ዝቀብያለው አመስግኛለው የጆቹን ውበት መልከይን ያየው በለዩነቴ አፈጣጠሬ እንዱ ላረገኝ ተገርመ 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 ራሴን አውቂ በስማን ደስ ይላል ስላደረገው ሁሉ እግዚአብሔር ይመስገን አሜን ክብራን ኢትዮጵያውያን ይህ ጨዋታ ከቴዲ ጋር ነው ከጀርባን ጨርሰናል እዚህ ጋር ከፊል ለፊት በሚለው ምዕራፋችን ደሞ ተመልሰን እንገኛለን ከፊል ለፊት ምዕራፋችን እዚህ የሚገኙ ጥሪያችንን አክብረው የመጡልን እንግዶቻችን ብሩክንና እኔን የሚጠይቁበት ምዕራፍ ነው ብሩክ በዚህ ምዕራፍ ላይ አንተ የሚፈልከውን ጥያቄ ነው ልጠይቀኝ ትችላለህ ካልመለስኩኝ ልቀጣኝ ትችላለህ እሺ ይሄ ጥያቄ ብትፈልግ እድሉን ለተመልካቾች ልትሰጥ ትችላለህ ካልሆነ አንተው ራስህ ልጠይቀኝ ትችላለህ አንተ ግን ሙሉ ለሙሉ የምትጠየቀው በተመልካቾች ይሆናል የመመለስ ግዴታ አለብህ አልመለስም የማለት መብት አለ ግን አልመለስም የተገደመ መብት ነው ካልመለስክ ትቀጣለህ እኔም እቀጣለሁ እሺ አንተ ጠይቀኝ እኔም አልመለሰው ካለ እኔም እቀጣለሁ ማለት ነው ወደሚቀጥለው ምዕራፋችን እስክንሄድ ተመልሰን እንመጣለን ክቡራን ኢትዮጵያውያን ወደ ውስጣችን እንመልከት አቅማችንን እንፈትሽ ከዛ በኋላ ግን አቅማችንን ካገኘን ምንም ነገር ከማድረግ የሚያግደን የለም ይለናል ብሩክ እኔም ደግፈዋለሁኝ ተመልሰን እንመጣለን ክቡራን ኢትዮጵያውያን ተመልሰን መተናል ይህ ጨዋታ ከቴዲ ጋር ነው የዛሬው እንግዳችን እጅግ በጣም ያስተማረን ነው ዛሬ መዝናናት ሳይሆን መማር ጭምር ነው ያለንና ያስተማረን ነው ብሩክ ኤሽትላ ነው የዛሬው የክብር እንግዳችን የለቱ መልክታችን ደግሞ ወደ ውስጣችን እንመልከት አቅማችንን ከፈተሽን ውስጣችንን ካገኘን ማረግ የማንችለው ምንም ነገር የለም በምዕራባው ያመነጽር ራሳችንን እየተመለከትን ብዙ ወደ ኋላ ይቀርንባቸው ጉዳዮች አሉ ስለዚህ መነጽራችንን አውልቀን ወደ ውስጣችን ተመልክተን አቅማችንን እንፈትሽና ከራሳችን አቅምን ጀምር ከዛ በኋላ የሚያግደን ነገር የለም የዛሬው መልክታችን ነው ብሩክ ከፊል ለፊት በሚለው ፕሮግራማችን መተናል ከፊል ለፊት ደግሞ እዚህ የሚገኙ እንግዶቻችን አንተንና አንተን ብቻ ጥያቄ የሚጠይቁበት ነው ግን ያንን ጥያቄ ሳናገባድድ አንተ ደግሞ እኔን በተራ ተጠይቀኝና ካልቻልኩ ትበቀለኛለህ ማለት የምትጠይቁት ጥያቄ መመለስ የሚችለው ካልሆነ አልመለስም ካለ እንቀጣዋለን አቅሙ የሚፈቅደውን ነገር ስለዚህ አንተ ነህ እድሉን የምትሰጠው እሺ ጥያቄ አላችሁ እሺ አመሰግናለሁኝ እድሉ ስለሰጠኝ ስሜ ደሳለኝ አሳምነው ባላለሁኝ የመጣሁት ካቢሲኒያ ሰለጠበት ትምህርት ቤት ነው የዚህ የሻሽዋት ትርጉም ምንድነች ከምንም በላይ የስ ከሰውነታችን አካሎች በሙሉ ትልቁ ቦታ ብዬ ማስበው ጭንቅላታችን ነው ብዙ ጊዜ አይተከውና ትላልቅ ሰዎች ንጉሶች ሊሆኑ ይችላል የሃይማኖት አባቶች ሊሆኑ ይችላሉ የተለያየ አይነት ደረጃ ላይ ያሉ ሰዎች ሊሆኑ ይችላሉ ሁሉም ጭንቅላታቸውን ይሸፍናሉ ያንን ምሳሌ ለምን ይመስለኛል በቃ የትልቅነት መገለጫ የትልቅነት መገለጫ ስለ የአይምሮ ትልቅነት መገለጫ ይመስለኛል እና ይሄንን ትልቅ የሆነውን የአይምሮአችንን ቦታ ወይም ደግሞ የኛን ሴንተር የሆነውን አካል ማመስገን ፈልጋለሁ ማክበር ፈልጋለሁ ብዙ ስዕል መሳል ፈልጋለሁ ብዙ አዳዲስ ነገሮችን ማውጣት ፈልጋለሁ ቀደም ቴዲ እንዳለ መጻፍ እየጻፍኩ ነው የተለያዩ ነገሮችን ብዙ አዳዲስ ነገሮችን እየሰራው ነው እነዛን ነገሮች ሁሉ ደግሞ ራሴን ባከበርኩት ቁጥር ነው አዳዲስ ነገሮች ማገኘው ብዬ አስባለሁ ስለዚህ ያንን ክብሬን ለመግለጽ ለራሴ ያለኝን ለማንነቴ ያለኝን ክብር ለመግለጽ ነው መሸፍ ነው ማለት ነው እሺ እድሉን ስለሰጠኝ አመሰግናለሁ ናፒ ባላለሁ ያው በዛሬው ቀን ያው እዚ ተቀምጬ ያንተን ተመክሮ በመስማት ያው በጣም ራሴን ከጥቂት እድለኞች ማለት አንዱ አርጌ ነው ማሰው በህይወትህ አንተ እዚ ለመድረስ አስተዋጽኦ አላችሁ እንትላችሁን ሁለት ሰዎች ይጣራልኝና
እነዛን ሰዎች ደግሞ ደረጃ ሰጣቸዋል አንደኛ አንተና ነው ሁለተኛ አንተና ነው ብለ ነጥብ ስለልኝ አመሰግን እሺ እባካችሁ እስቲ ተነሱ እቶቺ በዚህ አጋጣሚ ማመስገን ፈልጋለሁ እና ተነሱለት እኔ ይሄኛውን ብሩክ የሽጥላ ሌሎች ሰዎች ከማውቃቸው በፊት የሚያውቁት ብሩክ የሽጥላ ተስፋ ይቆረጠው ራሱን የጣለው ራሱን የናቀው ነው ግን እንደዛም ሆኜ አልናቆኝም ነበር እነሱ እንደዛም ሆኜ ከጎኔ ሆነው ስታስበው በአንድ ሰው የታመመን ሰው ለአንድ ቀን እንኳን ተንከባክቦ መዋል በጣም ከባድ ነው እነሱ ግን ከኔ ጋር 10 ምናምን አመት ለመቁጠር የሚከብድ ጊዜ በየቀኑ ለኔ አንድ ቀን ፍቅራቸው ሳይጎል እንክብካቤያቸው ሳይጎል በቃ ምንም ሳይሰስቱ ያላቸውን ነገር ሁሉ ለኔ ሰጥተውኛል እና በዚህ አጋጣሚ አመሰግናቸዋለሁ ወዳቸዋለሁ ላደረጋችሁልኝ ነገር ሁሉ እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ ይላል እነሱን አናወዳደርም ከታ ሁለተኛውን ጥያቄ ጥለናል እነሱ ለእኔን ለኢትዮጵያ ስጦታ የሰጡት እነሱ ናቸው ክብራን ኢትዮጵያውያን ትግስት የሽጥላና ኦሜጋ የሽጥላ ከብሩክ የሽጥላ ባልተናነሰ የዛሬ ጀግኖቻችን ናቸው ብሩክ ላለፉት 13 14 አመታት 15 በነብየን በነበረው ባሳየን አስተማረን በሚነለው ጀግንነት ውስጥ ሁሉ ደጀኖቹ ኦሜጋ የሽጥላና ትግስት የሽጥላ ነበሩና ለነሱ ክብራችንን እንገልጻለን ላደረጋችሁት ነገር ሁሉ አሁንም እንደገና ከመቀመጣችን ተነስተንና መሰግናችኋለን ሁላችሁም ተነስተንና ተቀበላችሁን ጊዜ ተነስላችሁ ምክንያቱም ይገባችኋል ዛሬ እዚህ በጀግንነቱ መርጠን የምናነጋግረውን ብሩክ የሽጥላን ከሱ ባልተናነሰ የሰሩልን ሁለቱ እህቶቹ ናቸውና እንደዚህ አይነት የቤተሰብ ፍቅርም ለሁላችንም ይስጠን እንዲሚወዱን እንዲሚሰውልን እህትና ወንድሞችም ለሁላችን ይስጠን ፍቅር ያርገን ሁላችንም እነሱ ትልቅ ምሳሌዎች ናቸውና አላደረጉት ነገር እንደገና እናመሰግናቸዋለን ምድረው ጠይቀኝ እኔ የምጠይቀ ጥያቄ አንዴ ጠይቄ ነበር አፍሪካ እንድነት የተገናኘን ጊዜ ግን በጣም እስከዛሬ አልጠራኝም እና አንድ ፊልም ላይ መሳተፍ ፈልጋለሁ የካራቴ ፊልም ላይ አልኩ አረ በነገራችን ላይ አንድ ነገር ትዛለኝ ታላቁ ሩጫ ሮጠ ነበር እና በቃ አንደኛ ልትወጣ ደርሰ ከዛ በኋላ አቋረጥካሉ ትንሽ ስፒድን ቀነስካሉ ምንድነው ምክንያቱ አንዴ ላይ ላይ ቦታ ለመስጠት ነው አንዴ በቀድሞን ሰው ምን ይለኛል ገና ግን የእውነት ለመናገር የታላቁ ሩጫ ላይ ተሳትፈሃል ይሄም እኮ ትልቅ አራያነት ነው በአጋጣሚ ነው አሁን ትዝ ያለኝ ካራቴውን ያው ፊልሙን ሲጀመር ጠራሃል በመተወም ብቻ ሳይሆን በማሰልጠንም ተሳትፈሃል እሺ ሁለተኛው ጥያቄ ተመልሷል አይ ተመልሷል እሺ ሁለተኛው ቃል እንዳታጠፋው አራተኛው አትጠራጠር እሺ ሌላ ጥያቄ ማለት ብዙ ችግሮችን አልፋል ብዙ ፈተናዎችን አልፈ ነው ለዚህ ቦታ የበቃው ግን ደግሞ ልክ አንተ በጀመርክበት ሰዓት ላይ በነበረበት ሁኔታ ላይ የገጠመክ ሁኔታ አሁንም ይገጥማቸው ጀማሪ የፊልም ዳይሬክተሮች ወይም የፊልም አክተሮች ደግሞ አሉ እና ለነሱ ምንድነው የምትላቸው ወይ ደግሞ እነሱን በምን አይነት መልኩ ነው ያንን ነገር አልፈው እንትም ማለት የሚችሉት አንተ የደረስክበት ቦታ መድረስ የሚችሉት ያ ያስቀጣም አያስቀጣም ግን መልሳለሁ ችግር የለው ምንድነው መሰለ አንድ እግዚአብሔር ይመስገን እኔ ፊልም በጀመርኩኝ ጊዜ የነበረው የ
ሪሶርስ ችግር የነበረው የቴክኖሎጂ ችግር አሁን የለም። አሁን ያለው ሌላ ችግር የለም ማለት አይደለም። አሁን ያለው በኢንዱስትሪው ማደግ የተፈጠረ ሌላ ችግር ነው። ግን ማንኛውም ችግር ነው ብለን ከቆምን አናልፈውም። ካንተም የምንማረው እሱን ነው። እና ወደ ህልማችን ስንሮጥ እንቅፋቶችን ሁሉ እንደመማሪያ እንጂ እንደመውደቂያ እንዳናረጋቸው። ወደ ህልም ፊልም ትልቅ ነገር ነው። ሌላው መጀመሪያ ስራውን አክብረን እንጀምር። ፊልም ዓለምን መቀየር የቻለ የኪነ ጥበብ አካል ነው፣ የኪነ ጥበብ ዘርፍ ነው። ብዙዎቻችን ግን ንቀነውን ጀምረውና ራሱ አንስቶ አፍርጦ ይጥለናል። ስለዚህ አክብረነውን ጀምር። ፊልምን ስንጀምር መማር ያለብንን ተምረን፣ ማወቅ ያለብንን አውቀን፣ መምረጥ ያለብንን ባለሙያ መርጠን። ብዙዎቻችን አሁን ችግር የሆነ ምናየው ሁሉንም እኛ መስራት ምንችል ይመስለናል። አንችልም። ፊልም በጣም ብዙ የተለያዩ የሙያ ዘርፎች ያሉት አንድ ትልቅ የኪነ ጥበብ ዘርፍ ነው። ብቻውን ዩኒቨርሲቲ የሚያስፈልገው ብቻውን የትምህርት ቤቶች ብቻውን ዩኒቨርሲቲዎች የተቋቋሙለት አንድ ዘርፍ ነው። የስራም ዘርፍ ነው፣ የኪነ ጥበብም ዘርፍ ነው። ስለዚህ ይሄንን ዘርፍ እንዴ ዝም ብለን ጥልቅ ምንልበት አይደለም። መማር ያስፈልገናል፣ ማወቅ ያስፈልገናል፣ ማጥናት ያስፈልገናል፣ ሪሰርች ማድረግ ያስፈልገናል። ይሄንን ደግሞ ምናረጋው መጀመሪያ ስናከብረው ነው። እና አክብረን እንጀምረው። ካከበርነውና ከሰራነው የሚገባውን ክብር ለፊልም ከሰጠን ፊልም ያስከብረናልም ያከብረናል። ከዚህ በላይ ምን ነው የለኝም። ተመልሷል። ይሄ ለሁላችንም ነው። እሺ። ክብራን ኢትዮጵያውያን ተመልሰን መተናል። ይህ ጨዋታ ከቴዲ ጋር ነው። የዛሬው እንግዳችን ብሩክ የሽጥላ ነው። ሳይካትሪስት ነው ይሉታል፣ ናናጺ ነው ይሉታል፣ ቀራጺ ነው ይሉታል፣ ሳሪ ነው ይሉታል። ብዙ ሰዎችን ኢንስፓየር ያደረገው በስዕሉና ጽሑፉ ነው። አሁን ወደሚቀጥለው ከፕሮግራማችን ከመሄዳችን በፊት ብሩክን አንድ ስዕል አስለዋለሁ። ብሩክ የሳለውን ስዕል ምን እንደምናረገው ደግሞ እንነጋገራለን። ብሩክ የሳለልን ስዕል ይሄ ነው። ትርጉሙን ትነግረናለ? አምስተኛ የስዕል አውደ ርዕይ ሳቀርብ ያቀረብኩት የስዕል ኤግዚቢሽን ነበረ እና ርዕሱ አመሰግናለሁ ነው የሚለው እና ምስጋና የኔ የገለጽኩበት ነው በህይወቴ ውስጥ ለገቡ ሰዎች ሁሉ እና ይሄም ከዛው ቲም ጋር አንድ ይመሳሰላል እና አንድ ቀጭን ሰው ነው ያጎንብሶ እጁን ዘርግቶ ምስጋናውን እየገለጸ ነው እና ያ ሰው እኔ ነኝ እና በህይወቴ ውስጥ ለገቡ ሰዎች ከፈጣሪ ጨምሮ ማለት ነው ፈጣሪንም እግዚአብሔርንም ይሄንን እድል ስለሰጠኝ ሰዎችም ደግሞ በቃ በእኔ ሴትዮዋን አይታት ከሆነ ጨፍናለች እያለቀሰች አይነት ነው በእኔ እንደዛ መሆን አዝነው ለጸለዩልኝ እግዚአብሔርን ላመሰገኑልኝ ሰዎች ሁሉ አመሰግናለሁ። ለሁላችሁም ዛሬም እናንተ ቁጭ ብላችሁ የኔን ታሪክ ስትሰሙ ስለዋላችሁ በጣም አመሰግናለሁ። ቴዲንም በጣም አመሰግናለሁ ስለጋበዝከኝ። እሺ፣ እኔም አመሰግናለሁ እዚህ ድረስ አክብረህን ስለመጣ። ك
ክብራን ኢትዮጵያውያን ይሄ ብሩክ የሽጥላ የሳለልን ስዕል ነው። ብሩክ የሽጥላ አርት ጋለሪ ለአቋቋም እየተዘጋጀ ነው። ስለዚህ ይህንን ስዕል ከብሩክ የሽጥላ ለመግዛት የምትፈልጉ እንደማስተዋወሻ ቤታችሁ ለማስቀመጥ የምትፈልጉ ቀጥታ እዚህ ስክሪኑ ላይ በመናስቀምጣው ስልክ ብሩክ የሽጥላን በቀጥታ ማግኘት ትችላላችሁ። አለበለዚያ ደግሞ በ0911217291 የጨዋታ ከቴዲ ጋር ስልክ ደውላችሁ ስዕሉን መግዛት ትችላላችሁ። ብሩክን በቀጥታ በማግኘትም አብሯችሁ መስራት ትችላላችሁ። ብሩክ ይህን ስዕል ስለሰጠህን ሰርተህ እናመሰግናለን። ዞሮ ዞሮ ግን ተመልሶ ወደ አንተ እንደሚመጣ ተስፋ አደርጋለሁ። ሚገዛ ከሌለ ግን እኔ ዛሬውን እንደገዛሁት ቁጠረው፣ በጨረታ ካልተሸነፍኩ በስተቀር። እሺ አሁን ወደሚቀጥለው ምዕራፋችን እንገባለን። እስቲ ስለ ብሩክ ጓደኞቹና ወዳጆቹ ቤተሰቦቹ የሚሉትን አብረን እንስማ። ቪዥነሪ የሆነ ሰው ለራሱም ሳይሆን ለሰዎች መኖር የጀመረ ሰው ነው። አንዳንድ ሰዎች አሉ ቃላትን ከነሙሉ አቅሙና ጥቅሙ መውሰድ የሚችሉ። አሁን ብሩክን ጥንካሬ የሚለውን ቃል ብሰጠው ይገባዋል። ብዙ እጅግ ብዙ ታጋሽ የሚለው ይገልጸዋል። ታጋሽ በጣም በጣም የምናደድበት ታይም ደግሞ በጣም ጥቂት የምትለው ነው። ብሩክ ከልቡ ነው የሚስቀው። ሁሌ አንድ አይነት ሰው ነው። የሆነ ነገር ባይሳካለት የሆነ ብዙ ጥሮበት ብዙ ነገር ፈልጎት ባይሳካለት ምንም አይመስለውም። የቀለደ ሳይሳካ ቀረ በቃ የተሻለ ሊመጣ ነው ምናምን ሳቆ ያው ነው። እና እኔ ተናድጄ የሰማሁት እንዴት እንደዚህ ለፍተህ ምናምን ብዬ የሰማሁት እሱ ይስቃ እንዴ ምን ያናድሻል? እኔም አልተናደድኩም እኮ እና ሁሌ በቃ ሳቆ አንድ አይነት ነው። ባገኘኸው ቅጽበት የምታየው ሰው የምታየው ብሩክ የሁል ጊዜ ብሩክ ነው። ሲደብረው አታይም። ውጦት ነው እንዳትል ደግሞ ደስታ ፊትም ላይ ይታወቃል። ውጦት አይደለም፣ ራሱን ተቀብሎት እንደሚችል አምኖ እየቻለ አልፎ እየተደረገለት አመስጋኝ ነው በጣም። እንዴት አድርጌ ነው የማወራው አዲስ ሰው ሳገኝ ብለህ የምትፈራው ነገር አለ? ከብሩኬ ጋር እንደዚህ ነገር አይሰማህም? ቀለል አድርጎ ነው የሚያጫወት። ብሩክ አካል ጉዳተኛ ነው ብዬ አላምንም፣ እስካሁን ሰዓት ድረስ ማለት ነው። ኔቨር። ምክንያቱም እኛ የማናደርገውን ነገር ያደርጋል። አንዳንዴ ለሻይ ልጠራው ና ብለህ ማይሆን ቦታ ልትጋብዘው ውላ ቢገፋፋ የብሩክ ባህሪ ነው። ልክ ጉዳቱን እንዳታስበው አድርጎ ነው የሚቀርጽህ። እሱ ሰው ሲል ይገርመዋል። ለምንድን ነው እንዲህ የሚሉት? እና በቃ አይዞክ ውይ ምናምና ለምን ነው አይዞኝ የሚሉኝ? ምን ሆንኩኝ እኔ? በቃ እሱ ራሱ ኖርማል ሰው ነው አድርጎ የሚያስበው። ስለ አለ እግሩ እንደዛ መሆኑን መታመሙን ምናምን አያስበው። የራሱን ዋጋ በማወቁ ሌሎችም በአካባቢው ያሉ ሰዎች ዋጋቸውን አውቀው ህይወታቸው ላይ ለውጥ እንዲያመጡ አድርጓል። እኔ አሁን ሳይካትሪስት ነው የምለው፣ ምክንያቱም ለሁሉም ሰዎች ለሁሉም ጥያቄዎች መልስ ማግኘት የሚችል አይምሮ አለው። ችግር አይነግርህም፣ ሊሰማው የሚችለውን ህመም አያወራልህም። ምክንያቱም በህይወቱ ውስጥ ህመም የሌለበት ፔን የሌለበት ሰው የለም። ነገር ግን ለአንተ ህመምና ፔን ትቶልህ አይሄድም ወይም አይለቅህም። ኢንስፓየር የሚያደርግህን ነገር ነግሮህ ነው የሚሄደው። ዝም ብሎ ለመንገር ብሎ አይደለም የሚነግርህ። በመስኮ በሩን ቢሲልህ በመስኮቱ ለመውጣት ሞክር ይልሃል። ሌላ ሰው እንደዛ ቢል ያንተን የበር ስፋት የመስኮት ጥበት ምንም የሚያውቀው ነገር የለም። ብሩክ ግን በሩን ቢስል በመስኮት ውጣ ሲል እሱ በሽንቁር ወጥቶ ነው የሚነግረን። ስለ አንተ ነው የሰማነው ብሩክ። እሺ ይህ ጨዋታ ከቴዲ ጋር ነው። ክቡራን ኢትዮጵያውያን አሁን ስለ ብሩክ ምስክርነት ሰምተናል። የሚቀረን የግልጽነት ፈተና ነው። ብሩክ አሁን ትፈተናለህ ምን ያህል ግልጽ እንደሆንክ። ክብራን ኢትዮጵያውያን ወደ ግልጽነት ፈተና ተመልሰን እንመጣለን። ይህ ጨዋታ ከቴዲ ጋር ነው። በፕሮግራማችን ላይ ያላችሁን አስተያየት እንዲሁም በፕሮግራማችን ላይ ስፖንሰር ማድረግ የምትፈልጉ በ0911217291 ልታገኙን ትችላላችሁ። ወይም ደግሞ አዲስ አበባ መስቀል አደባባይ አንበሳ ህንፃ 10ኛ ፎቅ ላይ ቢሮችን ድረስ መታችሁ ማስታወቂያችሁን መስጠት ትችላላችሁ። አስተያየታችሁንም እንደዛው ተመልሰን እንመጣለን። ክብራን ኢትዮጵያውያን ተመልሰን መጥተናል። ይህ ጨዋታ ከቴዲ ጋር ነው። አሁን የግልጽነት ፈተና ላይ ደርሰናል። ብሩክ የሽጥላን ግልጽነቱን ልንፈትነው ነው። ብሩክ ሬዲ ነህ? አዎ። እሺ፣ አምስት ሰዓሊያን እንጠራልሃለሁ። በደረጃ ታስቀምጣቸዋለህ። እሺ። እሸቱ ጥሩነህ፣ በኃይሉ በዛብህ፣ በቀለ መኮንን፣ ለማ ጉያ፣ ወርቁ ማሞ።
ድገምልህ ቆይ የተወሰኑትን ደረጃ ለስት አይ መስጠት ነው ፈተና ላይ ነህ አምስት ብቻ ነው እንደውም ቀንሼልሃለሁ አምስት ጥያቄ ነው አንደኛ ከሌ ሁለተኛ ከሌ ሶስተኛ ከሌ ማለት አለብህ እሸቱ ጥሩነ ባይሉ በዛብህ በቀለ መኮንን ለማጉያ ወርቁማማ እሺ ለኔ በጣም በስራው በጣም ኢንስፓየር ያደረጉኝ ከነዚህ ውስጥ አንደኛ ብዬ ማስቀምጣቸው ጋሽ በቀለ መኮንን ነው በቀለ መኮንን ሁለተኛ ሁለተኛ ደግሞ ጋሽ እሸቱ ጥሩነ እሸቱ ጥሩነ ጋሽ እሸቱ ጥሩነ ደግሞ በዚህ አጋጣሚ ለመናገር በጣም ከሳሊነትም በተጨማሪ በጣም ነው የሚያበረቱክ በጣም ነው የሚመክሩክ ምክራቸው ራሱ በቃ መሬት ጠብ ማይል ነውና ሲያወሩክ ረጅም ሰዓት አብራቸው ከተቀመጥክ የትኛውን ራሱ አይምሮክ ውስጥ እንደምታስቀምጥ ይከብዳል ሁሉም ማይወድቅ ስለሆነ ማለት ነውና በጣም ኢንስፓየር የሚያደርጉኝ ሰው ናቸው ሁለተኛ እሺ ሶስተኛ ሶስተኛ ማስቀመጠው በኃይሉንም በጣም ነው የምወደው ስራዎቹ በጣም ዩኒክ ናቸው ያስደስቱኛል እሱንም ሶስተኛ አላለሁ በኃይሉ ሶስተኛ ከዛ ዋዳሉት ለማጉያ ወርቁማሞ እሺ ከዛ ጋሽ ወርቁማሞን አረጋለሁ እሳቸውም በስራቸውም በታሪካቸውም በጣም ትልቅ ቦታም ሰጣቸው ሰው ናቸው ለኔም አሁን ላለሁበትም ደረጃ እንድደርስ ብዙ ነገር ወደኋላ ዞሬ ሳይ እሳቸውን እያሰብኩ እንድሰራ ያደረጉኝ ሰው ናቸው እና ለማጉያ ደግሞ በልጅነቴ አንድ መጽሐፍ ነበረኝ እሳቸው መጽሐፍ የስዕል ራስ በራስ መማር ምናምን የምትል አነስ ያለች መጽሐፍ ነች እሷን መጽሐፍ ጠቅማኛለች ለስዕል ስራዬ እና ያው ደረጃውን ባንተ ምክንያት ነው አያትሽሽ ካንስ ካምስት ኦሬዲ መልሳ ያለው ግን ደረጃው ባንተ ምክንያት ነው በኔ ምክንያት ነው ለማንኛውም መልሳል መልሱን ሁለተኛ ከስዕልና ከቅርጻ ቅርጽ አንዱን የግድ መምረጥ ቢኖርብህ ስዕል ሶስተኛ ሙሉ በሙሉ ትፈወሳለህ ግን ስዕል ታቆማለህ ብትባል አኒ ምን ይሰራልኛል መፈወስ አቤ ስለዚህ ፈውሴን አግኝቻለሁ ነው እንትል ሲጀመር እኮ አልታመምኩም ኢትዮጵያ ሊንክ ሰይፉ ታዲያስ አዲስ ነቢል ያለም ቋንቋ ሳምራዊ ታሰፋ EBS እና ኤደን EBC ከሁሉም ጋር ቀርበሃል በተለያየ ፕሮግራማቸው ላይ በደረጃ አስቀምጥልኝ የሳምራዊትና የኤደን የቴሌቪዥን ፕሮግራም ያ ነው ጋዜጠኞች ናቸው የቀረብኩበት ነው እንትልምለው ወይስ ካለ አድናቆት አንጻር ነው በደረጃ የምታስቀምጥልኝ እሺ አንደኛ ኤደን አንደኛ ኤደን እሺ ኤደን EBC እሺ ሁለተኛ ሳምራይት ሁለተኛ ሳምራይት ቀድም ያለ ሴቶች ቀድም አይ በሱ አንወስደውም እኛ አሁን ሴት ወንድ የለም ምን ማሳበብ አያስፈልግም አንደኛ ኤደን ሁለተኛ ሳምራይት ብላ ያ እና ሸገር ሳይፉ ሸገር ሳይፉ ሶስት ማለት ያው እሱ አሁን ትዳር ማግባት ብሏል ልጅም ወልዷል ስለዚህ ከኢትዮጵያ ሊንክ ላስ ቀደመው ትንሽ ምንም ምክንያት ማብራራት አያስፈልግም አያስፈልግም እሺ ከዛ በኋላ ነቢል ከኢትዮጵያ ሊንክ በኋላ ነቢል ከኢትዮጵያ ሊንክ በኋላ ነቢል ስለዚህ ሁሉንም ደርድርሃል የመጨረሻው ጥያቄ እስካሁን ስንት ገርል ፍሬንዶች ነበሩ ስንቱን ስማሃል አሁን ቤተሰብ ፊት የሚጠየቅ ነው አንድ ልንገር አንድ ያስቀል እሺ ዝም ብዬ በቁጥር እንትን ከምልህ ማለት እሺ
ልጅ ያለው ማለት ነው። በስንት አመት? አንጃ 8 9 እንደዚህ ነገር። እሺ። ከዛ አያቴ ጋር ሄድ ነበር እና እዛ የሚመጡ ሁለት ልጆች ነበሩ እና ከነሱ ጋር ከአንደኛው ጋር እንዋደድ ነበር ማለት ያው የልጅነት ማለት የልጅነት እና እንትን ጫወት ነበር አኩኩሉ። እሺ። እና አንደኛው አኩኩሉ ልትቆጠር ስትሄድ እኛ እንሳሳም ነበር። እሺ። እና ሁሉ ጊዜ አኩኩሉ ቆጣሪ እሷን ታረጋጋታላችሁ ማለት ነው። ቶሎ እጅ ቆጣሪ እና ብዙ ሰዓት ነው ደግሞ እንቆየው። ገና አለን እያለን አልነጋም ትላለህ? አልነጋም አልነጋም እያለን። እሺ። ነግቶ ያቅም ማለት ነው እሷ አኩኩሉ ስትቆጥር እናንተ በቃ ነግቶ ነግቶ ያቅም። ከዛሬ ባይ ነጋ ጥሩ ነበር። እሺ። አልፋ ለአምስቱንም መልሳል። ስለዚህ አምስት ከአምስት አግኝታል። በዚህ ምክንያት ፒራሚድ ሪዞርት እና ስፓ ደብረ ዘይት ቢሾፍቱ ይገኛል። በጣም ዘመናዊ ሪዞርት ነው። ላንተና ለሁለት እህቶች ለአንድ ሳምንት እየተዝናናችሁ ማሳጅ ያረጋችሁ በመዋኛው ይዋኛችሁ በማሳጁ ቴራፒ ይወሰዳችሁ በሩማቸው የተዝናናችሁ ከነሙሉ ምግቡ መጠጡ ጭምር ጋብዘዋል። አመሰግናለሁ። አመሰግናለሁ። ፒራሚድ ሪዞርትን እጅግ በጣም እናመሰግናለን። ፒራሚድ ሪዞርት በቢሾፍቱ ደብረ ዘይት እጅግ በጣም ዘመናዊ የሆነ ሪዞርትና ስፓ ነው። ጥሩ ጥሩ ሩሞች አሉት። መዋኛ ያለው ስፓው ልነግርህ አልችልም። ማሳጅ በቃ ለጉድ ነው ላንተም ለህቶችም። ስለዚህ ሄደ እኔ ግን መፈራው በጣም ከዛ ያው ሁሉ ማሳጅ ተደርጎልኝ ስመጣ ወከሪን ጥየው እንዳል ነው የኔቨር ነው። ፒራሚድ ሪዞርቶችን እናነጋግራለን በዚህ ጉዳይ ላይ ውጤቱን እንከታተላለን። ፒራሚድ ሪዞርትን እጅግ በጣም እናመሰግናለን። አሁን ወደ መጨረሻው ከመሄዳችን በፊት ወዳጆችና ዘመዶች ላንተ መልእክት አላቸው። በጣም ጠንካራ ነህ። ካንተ ብዙ ነገር ተምሬያለሁ። ሞዴል ነህ። አሁን የሰራሃቸውን ስራዎች እጅግ በጣም ከዚህ የተሻለ የበለጠ ቦታ ላይ እንደማገኘ ተስፋ አደርጋለሁ። ተስፋ ለመቁረጥን ካንተ ተምሬያለሁ። ስለዚህ እነዚህ ያሰብካቸውን ስራዎች በሙሉ በጣም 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 ጥግ አድርሰህ ጀግና እንድትሆን እነግርሃለሁ። እወድሃለሁ። ካንተ ሞዳቸው ጥንካሬዎች ተስፋ ለመቁረጥ ብርታት በጣም ነው ደስ የሚለኝ። በዚሁ ቀጥል አብረነን። ብርኬ በጣም ነው ሞድ በጣም ነው ማከብር በጣም ነው ኩራብ ያለ ነገር ላይ መጨመር የምትፈልገው ነገር በሙሉ እግዚአብሔር ያሳካል። ሁሉ እግዚአብሔር አጠገብ ይሁን ከጎንክ ያሰብከው ይሳካል። ስለወዳጅነት በጣም አመሰግናለሁ። ከዚህም የበለጠ ጊዜያትን በጥሩ የተሻሉ ስራዎች ስኬት እንደምንገናኝና እንደምንቀጥል ተስፋ አድርጋለሁ። ያሰብከው ሁሉ እንዲሳካል እግዚአብሔርም ካንተ ጋር ሆኖ ህልምህ ሁሉ እውን እንዲሆን እመኛለሁ። ህይወቴ ላይ ያመጣኸው ኢምፓክት ልነግርህ አልችልም። ኢትስ ጀስት አሜዚንግ። በምትናገረው ቃላቶች ሆኖ አይደለም፣ ጀስት ህይወትህን ስትኖር፣ ተነስተህ ስትሄድ፣ ተኝተህ ስትሰራ፣ በምትሰራቸው ስራዎች ኢንስፓየር ስላደረከኝ በጣም አመሰግናለሁ። ላንቺ ድሉ ልስጥሽ። ስላልተገኘሽ ኢንተርቪው ላይ የምትናገሪው ነገር ካለ? ከጎናችን ሰው የለም፣ ያለው እግዚአብሔር ነው። እግዚአብሔርን በጣም ነው የማመሰግነው ከሁሉም በላይ ላደረገልን ነገርና ለሚሆነው ወደፊትም ገና ለሚደረግልን ነገር በሙሉ። ይሄን አስተያየቴ በጣም ወዳለው ወንድሜ ብሩኬ፣ የእናቴ አባቴ ምትከነ አመሰግናለሁ። ብሩክ የሽጥላ አይቻልምን በዝረራ ጥለ ከሚሊዮኖች በጣም አንድ ወይም ሁለት ሰው ሊያጋጥሞ የሚችል ችግር ገጥሞ እድለ ቢስ ነኝ ሳትል ተቋቁመ ፈተናን አልፈ ለብዙዎች ብርሃን ሆነሃል።
እኔ የተቀየርኩት ከውስጥ ነው እንጂ ከውጭ አይደለም ብለህ ዛሬም አስተምርህናል ጀግንነትን አሳይተህናል ከትምርት ቤት ማቋረጥ ማለት የህይወት ማቆም አይደለም ብለህ ራስህን አስተምረህ ራስህን ሳል ያድርገህ ራስህን ቀራጽ ያድርገህ ስዕልህ ከቤትህ ከመኝታ ቤትህ አልፎ ለኢትዮጵያውያን ሁሉ ብርሃንን ፈንጥቋል ስለዚህም ጨዋታ ከቴዲ ጋር ጀግና ብሎ ሰይሞሃል ጀግናችንም ስለሆን ከየን ሽልማትን ሰጣለን አመሰግናለሁ ይህንን ስጦታ ለመቀበል በጣም ነው የሚከብደኝ ምክንያቱም እኔ የመሳሪያ ማዘዋር ፍቃድ የለኝም እና ይህንን መድፍ እንዴት እንደማስቀምጠው አላውቅም ግን በጣም አመሰግናለሁ ይህንን ሽልማት ከአርባ ከሀምሳ ዓመት ከሆነኝ በኋላ ነበረ የምጠብቅ የነበረው እንደዚህ አቅርባችሁ አሁን ይገባሃል ብለህ ደግሞ ስትሰጠኝ የበለጠ እንድሰራ ብዙ ነገር እንዳስብ ይሄ ጅማሬ ነው ብዬ ነው የማስበው ማለት እስከ ዛሬ የሰራኋቸው ነገሮች ጅማሬ ነው ብዬ የማስበው እና ብዙ እንድሰራ መነሳሳት ነው የሰጠኝ እና በጣም ነው የማመሰግነው እጅ ሁሉ እየተንቀጠቀጠ ነው በጣም እግዚአብሔር ያክብረልኝ እንዳከበራችሁኝ እኛም ደስ ብሎናል በጣም ክቡራን ኢትዮጵያውያን የዛሬው ጨዋታ ከቴዲ ጋር ይህን ይመስል ነበረ አርቲስት ብሩክ የሽጥላ እዚህ ድረስ ተገኝቶ ስላጫወተን ስላስተማረን እጅግ በጣም እናመሰግናለን የወይን የባህል አዳራሽ ይህንን ቦታ በነጻ ፈቅዶ ቀረጻችንን በየጊዜው እንድናካሄድ ስለፈቀደልንም እጅግ በጣም እናመሰግናለን ወይን አዳራሽ እስጢፋኖስ መስቀል አደባባይ አካባቢ ይመታችሁ መስተናገድ ትችላላችሁ ወይን አዳራሽን እናመሰግናለን ልዩ ዲዛይን አብርሃምንም እንደዚሁ በየሳምንቱ አዳዲስ የባህል ልብስ እየቀየርክ ነው ማስተናገድ ያለብህ በሚል በየሳምንቱ አዳዲስ የባህል ልብስ እያለበሰን ነው እና ልዩ ዲዛይንንም እንደዚሁ ከልብ እናመሰግናለን ይህ ጨዋታ ከቴዲ ጋር ነው የዛሬው መልእክታችን ወደ ውስጣችን እንመልከት አቅማችንን እንፈትሽ ጠልቀን ከፈተሽ ነው ብዙ አቅም አለን ስለዚህ አቅማችንን ካገኘን ደግሞ ምንም የሚበግረን ነገር የለም ብሎናል ብሩክ ብሩክን እናመሰግናለን እንደገና ይህ ጨዋታ ከቴዲ ጋር ነው ዝግጅታችንን ስፖንሰር ማድረግ የምትፈልጉ ከሆነ አዲስ አበባ መስቀል አደባባይ አንበሳ ህንፃ 10ኛ ፎቅ መምጣት ትችላላችሁ ወይም በ0911217291 ልታገኙን ትችላላችሁ ይህ ጨዋታ ከቴዲ ጋር ነው የዛሬው ዝግጅታችን በዚህ ተጠናቀቃል ፈጣሪ ኢትዮጵያን ይባርክ ለሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር እንገናኛለን መልካም ጊዜ ይሁንልን